Thank you.
ዘፈኑን ሳየው ከፈትኩት በጣም ደስ የሚል የኦሮምኛ ዘፈን ነው። ዘፈን በእነዚህ ጊዜ ቀረ፣ ጀግንነት በእነዚህ ጊዜ ቀረ። ምን ያደርጋል። ሰላም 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 አላችሁ አይደለም? ሰላም ናችሁ? እናንተም እየጠበቃችሁ ነው። እኔም መጥቻለሁ። ደህና ናችሁ? ከለብ ከለም ስትሉ ኦንላይን ላይ እኔን አገኛችሁ። ቻናሉ ነፃ ነው ወይስ ተደርድረዋል? ነፃ ነው ተደርድረዋል። እንዴት ነው እ ፌስቡክ ትንሽ ክሊር ነው ወይስ ውጥረት አለ? ሰላምታዬ ወደ እናንተ ይድረስ። በመጀመሪያ ዛሬ አንድ ሰው ነፃ ወጣ። በኢትዮጵያ 27 ዓመት የታሰረ ታጋይ፣ በኢትዮጵያዊነቱ የማይደራደር ጀግና አርቲስት ቴዲ አፍሮ ዛሬ በአዲስ አበባ ላይ ነፃ ከተያዘበት የእስር ማዕቀብ ወጥቶ ለአፍቃሪዎቹ ኮንሰርት አቅርቧል። በደንብ በጥሩ ሁኔታ አይ ቲንክ ዛሬ ተካሄደ ነው የሚመስለኝ። ኦንላይን ቼክ አላረኩም፣ ዝም ብዬ ከስራ እንደመጣው ነው የገባሁት። ከተስፋ ጋር በደንብ ፕሮግራሙ ቴዲ አፍሮን የተማው የኢትዮጵያ ሕዝብ እና አዲስ አበባ ወጣቶች በደንብ ፕሮግራሙን ይታደሙታል ብዬ ተስፋ አደርጋለሁ። ምክንያቱም የዛሬ ነፃ የወጣበት ጊዜ ነው። ብዙ ጊዜ በአዲስ አበባ እና በተለያየ ኢትዮጵያ ግዛቶች ቴዲ አፍሮ በሚያቀርባቸው ኮንሰርቶች ኢትዮጵያን በመውደዱ ብቻ ማዕቀብ የተጣዘነበት አርቲስት ነው። ይህ አርቲስት ዛሬ እንደ ማንኛውም ኢትዮጵያዊ ትንሽ የዲሞክራሲ ጭላንጭልና የኢትዮጵያ ተስፋ ኢትዮጵያ ውስጥ በመፈንጠቁ ፕሮግራሙን በአዲስ አበባ ሚሊኒየም ያዘጋጀ ይመስለኛል። አይሆፕ በጥሩ ሁኔታ ፕሮግራሙ እንደተካሄደ ተስፋ አረጋለሁ። በተረፈ ሰላም ናችሁ? አይ ኖ ሰላም ይሆናል። ምክንያቱም ሰላም እንደሚሆንና አብይ እንደሚያሸንፉ ያየሁት ወንድሜ ጀዋር መሐመድ እና ፕሮፌሰር እስኬል ገቢሳ ዌልካም ወደ አሜሪካ ብለዋል። ባካፕ አድርጓል። ጆር ጠቅልዬ ነው የመጣሁት፣ ወደ አሜሪካ ልመለስም ሻንጣ ይዤ ነው የመጣሁት የሚል ኢንተርቪው ሰምቼ እፍ ተገላገልን ብዬ ነበረ። እና የማፈግበክ ስልት ይሁን አንዳንድ ኢንፎርሜሽን ለመውሰድ ወይም አሜሪካ ናፍቆት ይሁን አላቅም፣ ተመልሶ ትናንት ኦኤምኤን ላይ ሲናገሩ የነበረው ንግግራቸው አይ ቲንክ ተስፋ የቆረጠ ስሜት ይታያል። በኔ ሳይኮሎጂካሊ ሳጠናው ማለት ነው።
ተስፋ የቆረጠ ስሜት ያ ይሄ መንግስት ካሁን በኋላ በስትራቴጂ ተሰርቶ የመጣ የቄሮ ሁለት መንግስት አለ፣ የአብይ መንግስት እና የቄሮ መንግስት አለ የሚለው እና ምንም ይሄ ለውጥ እንደማይቀለበስ ወይም ደግሞ እሱ በፈለገው ቼን ውጤታማ እንደሚሆን ነግሮን ነበር እና አሁን ሳየው ደግሞ ያኛው እንደዛ አይነት ስሜት ከውስጡ የወጣ ይመስላል። አይታችሁታል የኦኤምኤን የትናንትና ንግግሮቹን? እስኪ ትንሽ ላዳምጠው። እኔ እንደነገርኳችሁ በኤክስፎርድ ዩኒቨርሲቲ የሳይኮሎጂካሊ ትምህርትን ያጠናሁት የመጀመሪያ ድግሬን በዛ ነው የወሰድኩት። ሁለተኛ ድግሬን አዳማ ዩኒቨርሲቲ መስፍን ኢኒሽቲቭ ዩኒቨርሲቲ የሚባል አለ አዳማ ውስጥ፣ ከዛ ነው ግራጁዌት ያረኩትና የምሁራኖችን ስለ ልቦና የማንበብ ተፈጥሯዊ እውቀት አዳብር ያለው እና ትናንትና ካየሁት ትናንትና ከዚህ በፊት ጆዋር የሰጠው ንግግር አዳመጥኩ። እሱን ሄድኩና ወደኋላ ሄጄ አዳመጥኩ። ከዛ እሱን ካዳመጥኩ በኋላ የትናንትና ንግግሩን ደግሞ አዳመጥኩ። ለምንድን ነው ጆዋር ተስፋ የመቁረጥ ነው ወይስ በል በዚህ አይነት መልክ መከተል የለም? ስለዚህ ከታች ያለው የአስተዳደራዊ መዋቅር ተሰሚነትን አጥቷል። ድሮ በመከላከያ በፖሊስ እየተደገፈ እያሰራ እየረገጠ ህዝብ ጋር ነበረ። ያን የጠመንጃ ህግ ጋትና የጠመንጃ አቅም ስለተመናመነ ግን የህዝብ ቅቡልነት ሊያመጣ የሚችል ምርጫ ሆነ ሪፎርም ስላልተደረገ ከታች ያለው አስተዳደራዊ መዋቅር እየወራለቀ እየተራረሰ እየተዳከመ እየረገጠ ነበር። አሁን ከታች የምታዩ የአድሚኒስትሬቲቭ ፓራሊሲስ እየተፈጠረ ሳለ ከላይ ደግሞ የፖለቲካ አመራሩ ተቀራርበ እየተያየ የጋራ ብሔራዊ አመለካከት እያቀረበ መንገድ እና ስትራቴጂ እያቀረበ ስላለ አንዱ አንዱን ምን እያደረገ ነው? አንዱ አንዱን እያባባሰ ነው ሄደ። ከላይ ያለው ቀጥተኛ የሆነ የፖለቲካ ፕሮግራም እና የፖለቲካ አቅጣጫ እንዳልተቀመጠ ከታች ያለው ካድሬና አስተዳደራዊ አካል የቤትና እንዴት መሄድ እንዳለበትም አያውቅም። ኢንፎርስ የሚያደርገው ከላይ ያለው ሪፎርም ወርታ ስላልደረሰ በህዝብ ውስጥም ተቀባይነት እያገኘ የሚሄድ አይደለም። ትንሽ ላቁመው እስኪ ጋጅዋረን እንግዲህ እነ ማሜ ማሜ ተረገምክ እንዳትሉኝ ደግሞ በአማርኛ ነው ያወሩት እና ለአማራ ትተረጉማለህ አንተ ምስጢራችንን የምትሉ የፌስቡክ በጎች ጆዋር በአማርኛ ስላወራ አሁን እየተረጎምኩት አይደለም እየተነተንኩት ነው። ትተረጉማለ እኛ የምንናገረውን አማርኛ ኦሮምኛ በምስጢር ሚዲያ ላይ ተናገርነውን አንተ ለአማራዎቹ ሄደህ ትፈታለህ የሚል ስሜት ይሰማችኋል እና በጣም ታሳዝኑኛላችሁ። ምክንያቱም የኦሮሞ ቋንቋ እስከ ኡጋንዳ ናይጄሪያ ድረስ ይነገራል እያላችሁ ኢትዮጵያ ውስጥ ደግሞ ኦሮምኛ የሚሰማ የለም ብላችሁ ስታስቡ በጣም ግርም ይለኛል። እኔ ተርጓሚ ሆንኩኝ በሚዲያ ላይ የሚነገረውን ነገር እስከ ኡጋንዳ ድረስ ኦሮምኛ ተናጋሪ አለ እያላችሁ ኢትዮጵያ ውስጥ የሚኖር ሌላ ብሔር ኦሮምኛ የማይሰማ እየመሰላችሁ ለካ በኦሮምኛ የምታወሩት ምስጢር እያረጋችሁት ነው። ለካ ምስጢር ነው የምናወራው እና ሌላ ብሔር አይሰማንም የሚል ግምት ሁሉ እንደነበረ እንደያዛችሁ አይገባኝም ነበረ እኔ። ምክንያቱም ሚዲያ ላይ የተነገረ ተውና ስብሰባ አዳራሽ ውስጥ የተነገረ ነገር ምስጢር ሊሆን አይችልም። ምስጢር ሊሆን አይችልም። ምስጢር ከአንተ ከወጣ ምስጢር ሊሆን አይችልም። እንኳን የህዝብ የትግል ስልትና በኦሮምኛ የተነገረውን ነገር በአማርኛ ስፈታው ሁሉም እንዲሰማው ብዬ እንጂ እናንተ የምትፈሩት ጠላትማ የእናንተን ቋንቋ ያጠናል እናንተ ምን እንደምትሉ ለመስማት ሲል ማለት ነው። እንደዛ የምታስቡ ከሆነ ሞኝ አይደለም ጠላት። ጠላት ጠላቱን ለመግደል ሲፈልግ መጀመሪያ ቋንቋውን ነው የሚያጠናው። ለመሰለል ሲፈልግ ስትራቴጂውን ለማወቅ ሲፈልግና እንዲህ አይነት ሀሳብ ጭንቅላታችሁ ውስጥ ያለ ሰዎች ካላችሁ
ተሳስቷቸዋል። በሚዲያ የተነገረ ነገር በኦሮምኛ ስለተነገረ ሌሎቹ አይሰሙንም የሚል ምስጢር ካረጋችሁት ስህተት ነው። ዞሮ ዞሮ አሁን ወደ ጀዋር ባነሳቸው ወደ ጀዋር መለሳለሁና እየተረጎምኩ እንዳይሆን እነሱም በአማርኛ ነው የተናገሩት። ለምን በአማርኛ መናገር ፈለጉ? ምስጢር ሲሆን ነው ለካ በኦሮምኛ የሚያወሩት። ምስጢር ያልሆነውን ነገር በአማርኛ ነው መጥቶ የሚያወሩልን ማለት ነው። ምስጢር የሆነውን ኦሮሞ ኦሮሞ ብቻ እንዲሰማ የፈለጉትን ነገር በኦሮምኛ ያወራሉ። ሌላው ሰው እንዲሰማላቸው ከፈለጉ ግን በአማርኛ ያወራሉ ነው የምትሉ ነገር ግን ዞሮ ዞሮ በአማርኛ እንድንሰማ እንዲሰማ ፈልገው በአማርኛ ስላወሩ ታንኪውን እላቸዋለሁ። ምክንያቱም ይሄ የራስን ፖለቲካ ለህዝብ መሸጥ እንጂ ራስን በወደ ራስ የምታወራ ፖለቲካ የትም አያደርስም። ብልጥ የኦሮሞ ፖለቲከኛ የእሱን ስሜት ለሌላ ህዝብ ነው መሸጥ ያለበት እንጂ ለኦሮሞ አይደለም መሸጥ ያለበት። እሱ የሚታገለውን የትግል ስልት ሌሎቹ ህዝቦች ብሔሮች እንዲያግዙት እንዲረዱት ለሌላ ነው አይዲያውን መሸጥ ያለበት እንጂ ለፋሚሊው አይደለም ፖለቲካን የሚሸጠው። እና የፖለቲካ ልቃተ ህሊናችሁ ራሱ በጣም ምናል ደካማ እንደሆነ የተገነዘብኩበት ነው። ትናንትና ነው ከትናንት ወዳ ማሜ ማሜ የሚባል ሰው ጋር ሄጄ ተናገርኩኝ። እኔ እነ ማሜ ማሜ ጋር ሄጄ የምናገረው ማሜ ደረጃዬ ነው ብዬ አይደለም። በኤቭሪቲንግ እኔ ማሜን የማሜ አይነቶችን 400-500 ሰው ብዬ መግዛት አቅም አለኝ። እውነት ለመናገር ተፈጥሮ የሰጠኝ ብዬ ሳልናገር ማለት ነው። ነገር ግን አንድ ልምድ አለኝ ከዚህ በፊት የነበረኝ አንድ ልምድ አለኝ። ይሄ ልምድ ምንድን ነው? ልክ ኤችአይቪ ኤድስ ወደ አገር ቤት ሲመጣ ምሁራኖች ሁልጊዜ ምንድን ነው የሚያደርጉት? ኤችአይቪ ኤድስን የሚያስተምሩት ዶክተሮቹን ነው፣ ባለስልጣኖቹን ነው፣ አበል ለመስጠት ማለት ነው። ቢሮ ውስጥ የሚውሉትን ነው። ኤችአይቪ ደግሞ የሚገለው ገበሬውን ነው፣ ደሃውን ነው፣ ምስኪኑን ነው። ከዛ እኔ ምንድን ያደረግኩት ኤችአይቪ አዳራሽ ውስጥ በመሰብሰብና ቲሸርት አትሞ በመናገር አይጠፋም፣ ወደሚሞተው ህዝብ መወጣት አለበት የሚል አቋም ያስኩና በጣም ቆንጆ ቆንጆ የሆኑትን ሴቶች መርጬ በመላ ኦሮሚያ ኢትዮጵያ ከትግራይ ዞሬ በሊማሊሞ አድርጌ ጎንደርን አድርጌ ባህር ዳርን አድርጌ ወለጋን አድርጌ መቱን አድርጌ በጅማ አድርጌ ለአዋሳን አድርጌ እስከ ባሌ ጎባ ደሎ መናና ሱማሌ ድረስ ወደ 50 የሚሆኑ ይሄ በቪዲዮ በፎቶ አለ ውበት ያላቸው ሴቶችን መልምዬ ኤችአይቪ ያኔ የከሳ ሰው ላይ ብቻ ያለው ሰው ስለሚመስለው እኔ ደግሞ በጣም ቆንጆ የሆኑት ሴቶች ጥሩ አበል በቀን በቃ ለነሱ ህይወት የሚለውጥ አበል በቀን እየተከፈለ ባይለውጥም ግን ህዝብን ለማዳንም ጭምር እነዛ ሴቶች ወጥተው ራሳቸውን ይፋ አድርገው እኔ ኤችአይቪ ኤድስ ላይ ዘምታለሁ፣ እኔ ቫይረሱ በደም ያለ አንተ ሳንቼስ የሚል ቲሸርት አስለብሼ መላ ኢትዮጵያውን አዙሬ በአንድ ወር ባልሞላ ጊዜ ኢትዮጵያ ውስጥ የነበረ ሰዎች ኤችአይቪ በደማቸው ያለው ምን አይነት አካላዊ ቁመና አለው የከሳና የሚያስል ነው ወይስ ጤነኛ የሆነ ሰው ኤችአይቪ ሊይዘው እንደሚችል ትምህርት ሰጥቼ ለውጫለሁ። አሁንም እነ ማሜ ማሜ ጋር የሚሄደው ዶክተሮቹ ሆን ብለው ነው በሽታውን የሚያሰራጩት። እነ ጀዋር እነ ስኬል ገቢሳ ፋብሪኬት ነው። ኤችአይቪ ሳይንቲስቶች ናቸው የፈበረኩት። በሽታውን ይለቃሉ፣ መልሶ ለበሽታው ደግሞ መድኃኒት ይሸጣሉ ማለት ነው። ፖለቲከኛዎችም ፖለቲካ ክሬት ያደርጋሉ። ለህዝብ በትነን ነው በትኖ ደግሞ ያንን ለማስተማር ወጥተው ራሳቸውን ፖፕላል አድርጎ ክሬት አድርጎ መርዝ ከረጩ በኋላ መልሶ ለዛ መርቴ ፈላጊ ሆኖ ስክሪን ላይ ይደቀናሉ። አዳራሽ ውስጥ ሪሰርች በመስራት ገንዘብ ያገኛሉ ማለት ነው ፖለቲከኞች። አሁን እነማሜ በእነሱ የተጠቁ ፔሽንቶች ስለሆኑ እነሱ ጋር ቀርቤ እሱንና እሱን የመሰሉ ሰዎች የፖለቲካ ሼፍት ምን እንደሆነ
መናገር ስላለብኝ ነው እነዚህ አይነት ሰዎች ጋር የሚለው ማለት ነው። እነ ማመር ስልጤ እና ጆዋር እና ማነው ማሜ ወያኔ ባቀላቸው ትውልዶች ናቸው። የፖለቲካ ሽፍቶች የፈጠሩ የቫይረስ ክሬቶች ስለሆኑ እነሱ ጋር ወርዶ የማስተማር ኃላፊነት ስላለብኝ ነው የነሱ ሚዲያ ላይ ቀርቤ እየሰደቡኝ የምናገረው። የስድብ የመንቆሸሽ ናፍቆት ኖሮኝ አይደለም። ኤችአይቪ ሳስተምርም ተገልዬ ስላስተማርኩ እነዚህ ቢሰርቡኝም ፖለቲከኞች መርዞ የበተኑት ትውልድ መልሼ የማስተማር ኃላፊነት ስላለብኝ ነው እነማሜ ማሜ ጋር የምሄደው። እና እዛ ሲሄድ ማሜ ማሜ ምንድን ነው ያለኝ? ለምንድን ነው ዶክተር አብይ በኦሮምኛ የተናገረውን ንግግር አንተ ለአበሻ በአማርኛ የምታስተረጉመው? የኦሮሞ ምስጢር አውጥተህ ለአማራ ለምን ትናገራለህ አለኝ። ተመልከቱ ምን ያህል ሞኞች እንደሆኑ የተረዳሁበት። ዶክተር አብይ ሚዲያ ላይ በኦሮምኛ ከተናገረ እኔ ወደ አማርኛ ከፈታሁት ምስጢር ነው እንዴት ትፈታለህ ይላሉ። በሚዲያ የተነገረ ኦሮምኛ ተናጋሪ ኦሮሞ ብቻ ነው የሚሰማው ብሎ ነው ለካ የሚያስቡት እነሱ። ሌላ ኢትዮጵያዊ ብሔር ኦሮምኛ ይሰማል ብሎ አይጠብቁም። ከእያንዳንዱ ብሔር ከኦሮሞ በላይ 50% የትግራይ ልጆች መሀል ሀገር የሚኖሩ በፕላን ቁቤ ተምሯል ኦሮምኛ ተብሏል። ቁቤ ይጽፋሉ፣ ኦሮምኛ ይናገራሉ። ኒክኔማቸውን መሐመድ እና ከዲር አድርጎ ፌስቡክ ላይ ተጠምዶ ኦሮሞ መስሎ ማሜ ማሜ ስር እነኔ ነፍጠኛ በለው ግደለው ውጋው ምናምን የሚሉት የህወሓት ካድሬዎች እንደሆኑ ለካ እነዚህ ልጆች አቁ። ኦሮምኛ የሚናገር ኦሮሞ ብቻ ነው የሚመስላቸው። ስለዚህ እኔ ዶክተርን አብይን ቃል ወስጄ መተርጎሜ የኦሮሞ ምስጢር አውጥቼ ለማራ እንደነገርኩ ነበረ የተሰማውና በጣም የገረመኝ ይህን አለ እንዴ እንደ በግ የተሸወዱት የሚል ነው የገረመኝ ማለት ነው። ስለዚህ ዛሬ ጆዋር በአማርኛ ነው መጥቶ የተናገረው። ምስጢር ያልሆነውን ነገር ነው ለኢትዮጵያ ነው መጥቶ በአማርኛ ያወሩት። ምስጢር የሆነውን በኦሮምኛ ነው የሚያወሩት ማለት ነው። ዛሬ ያው እየተረጎምኩት ሳይሆን ፖለቲካዊ ትንታኔ እየሰጠውበት ስለሆነ ትርጉም ለምስጢር እያወራው እንዳልሆነ በአማርኛ እያወሩ መሆናቸውን እንድትረዱ ነው። አሁን ካሰማሁት የጆዋር ንግግርና ጆዋር ትናንትና የዛሬ 3 ወር ነው 2 ወር የተናገረው ይሄ መንግስት የኛ መንግስት ነው ብሎ ነበረ። ጆዋር የኛ መንግስት ነው እኛን ለነ አብይና ለነነማ አደራ የሰጠ ነው። አሁን መንግስትን እጅ ጠምዝዞ መምታትና ትግሉን መቀልበስ የማይቻልበት ዋስትና አረጋግጠናል ብሎን ነበር። ዛሬ ደግሞ ምን ነው ተስፋ ቆረጠ? የታችኛው አይታዘዙም፣ የላይኛው ለውጥ የላቸውም፣ መስመሩ ጉዞ አልተጓዘም መባል ለምን መጣ ብዬ ሳስበው ኢትዮጵያዊነት ማሸነፉን ተረድተውታል ብዬ የራሴን የፖለቲካ አናላይዝ ሰራሁኝ ማለት ነው። ኢትዮጵያዊነት ስላሸነፈ ይሄ ፔን ከጆዋር የሚመጣው እሱ እንደፈለገ ያ የዘር ፖለቲካ በነ አብይ በኩል አልተሰበከም። እምዬ ኢትዮጵያ ነው ያለው አብይ። እምዬ ኢትዮጵያ፣ እናቴ ኢትዮጵያ ታመመች እንጂ አልሞተችም ነው ያለው። እነ ጆዋር ይህንን መስማት አይፈልጉም። ለዚህ ነው የነሱ መንግስት እነሱ የሾሙት መንግስት እነሱ የሰጡት አደራ ስላልተጋዘላቸው ሀገሪቷ ወደ ሂላርኪ እንደገባችና በጣም ወደ መጠፋፋት እየሄድን እንደሆነ ማራገብ የጀመሩት። አንጠፋፋም። ኢትዮጵያዊነት ስለነገሰ አንጠፋፋም። የሚጠፋው ዘረኛ ብቻ ነው። የዘረኝነት ምልከታ ኢትዮጵያ ውስጥ አይቀጥልም። ይሄ ተስፋ ቆርጣችኋል። የተስፋ መቁረጥ ስሜት ከስቄልም ከጆዋር ይታያልና ታንኪዩ ጂሰስ፣ ታንኪዩ ጂሰስ፣ ታንኪዩ ለማ መገርሳ፣ ታንኪዩ አብይ፣ ታንኪዩ ገዱና ደመቀ ብዬ እኔ የትናንትና ኢንተርቪያቸውን ሳዳምጥ የስ እያልኩ ያዳመጥኩ
Yes, ijal. Mencelatu, anak baca alu cintalah tajun. Nasi metus tajun dalam alat. Awan, nasi esat tut manggis. Ya serakabut manggis. Eh, inyanen falgen lenzil joce sat ano yale manggis. Emiye Ethiopia ni alu. Emiye Ethiopia. Enate tamme metinji almotetim. Edroa tasabberenji. አልተቆረጠ ነው ያለው ዶክተር አብይ ነጆአር ይሄ ያማቻው ለዚህ ነው አሁን አገር ልትፈርስ ነው ቀማንትና ትግራይ ሊደባደቡ ነው አማራና አይደባደቡ አማራና ትግራይ ተዋልዷል ፉከራው ቀረርቶም የዘረኞች ጥንባት ፉከራ እንጂ ህዝብ አይጋደልም አትፍሩ የለም ግድያ አበደን አይጋደልም እናንተ ትመክሩ ይሆናል ሄዳችሁ ቀማንትን መትከሰከሱት ሄዳችሁ የመጥ ጥያቄያቸውን በሚዲያ መጣሰሙት የናንተ ተስፋ መቅረት ምልክት ስለሆነ አሁን ጂሰስ ታንክ ዩ ብየኔ ተቀበል ታንክ ዩ ጂሰስ ታንክ ዩ ጂሰስ እንድስ ገብርኤል አንተ ተሰራዋለን ያልኩት ምክራቱም የትናንትና ኢንተርቪያችሁ እንደምትፈልጉት ስላልተጓዘ ሀገር ወደ መበተን ተዳጣለች ሀገር ወደ ዘይዳለች ከታች እንዳውኑ ኢትዮጵያ ተጠናክራታል እንዳውኑ ዜጎች በመርታቸው ላይ እየተረጋጋጠላቸው ፍቲ እየተረጋጋጠ የመጣበት ጊዜ የለም በአንድ ጊዜ ሁሉን ነገር መደምሰስ አይችልም በአንድ ጊዜ ሁሉንም ማሰር አይችልም በአንድ ጊዜ ሁሉንም ማስዳት አይችልም እንኳን እናንተ ዌልካም ወደ ዳስፖራችሁ እንኳን ተመለሳችሁ እኔ በኬንያ ነበር ያልኩት በኤርፖርት መሆኑ ጥሩ ነው በኤርፖርት መሆኑ ጥሩ ነው እሱንም እንደው ለየት ተስከብኛል ያስቃል እኔ ምንም ደሳቅኩ እኮ በኤርፖርት መምጣታቸው አዎ እና ባትሪ ክሎዝድ እማ ባትሪ ክሎዝድ ምንም ወይ ባትሪ አንተ ኮምፒውተር ሆልድ ኦን ሆልድ ኦን በደስታ ነው ማውራ ሆልድ ኦን ሆልድ ኦን በዚህ ጋር ወልዶ ሶሪ ማማ በዚህ ጋር እና ተመስገን ጌታው ምክንያቱም ጀርመን ላይ ዶክተር አብይ የተናገረው ንግግር ራሱ ተስፋ ለምን አያስቆርጣቸውም እናቴ አልሞተችም ታመመች እንጂ እምዬ አትጠፋም ትኖራለች ይሄንን መስቀል እኮ መስማት አይፈልጉም በፊት እኛንን ታግለን የሰጠነው ይሄንን መንግስ መቀልበት አይቻልም አይቻልም ያላት ቪዲዮ ሰምታችኋል አይቻልም አበደን በቃ አሁን ጠብቁ ምርጫ ጠብቁ ለምርጫ ራሳችሁን ጠብቁ ብሎ ነበር ጇር አሁን ምን ነው በሳምንት ውስጥ ለውጥ ተገኘ አንተ ቡሽቲ ደስ ይላል አንተ ስድብ ደስ ይላል አንተ ቡሽቲ ደስ ይላል መከራቱም እኮ ሌባ ብሎ ሌባ ብሎ የሚሳደብ ሰው ሌብነትን የሚያቅ ነው ቡሽቲ ብሎ የሚሳደብ ሰው ቡሽቲ ሲሆን ነው አይደለ ሰዎች አይደለ ራሱ ቡሽቲ ከሆነ ቡሽቲ ብሎ ስለሆነ ያቃል ማለት ነው የቡሽቲ ትርጉም እኔ አላቅም አሁን ቡሽቲ የሆነ ሰው በራሱ እንደዛ አይነ ብሎ ስለሚሳደብ ሶሪ የደስታ ወሬ ስለማወራ ዛሬ ሶሪ አበባ ረጨት ረጨት አርጉልኝ እስኪ ረጨት ረጨት አርጉልኝ ድለለማ መገርሳቲ አበባ ረጨረጨት አርጉልኝ ምክንያቱም 6000 ሰራዊ ፖሊስ በተጠናከረ በለማ አይዲዮሎጂ ተመርቀዋል ዛሬ እና ኢትዮጵያ ተስፋ አትቆርጥም አትበተንም ያቺ እጅ ተጠምዝዞ መንግስት ስልጣን መቀበል አይቻልም ያልከው ነገር እውነት ነው ይቀጥላል እሱ ይቀጥላል እምዬ ኢትዮጵያ ብላ ትቀጥላለች ተስፋ መቁረጣችሁ ደስ ብሎኛል ተስፋ ቆርጣችሁ መመለሳችሁ ደስ ብሎኛል የለማና ያብይ ቲም ይቀጥላል ትናንትና ለምርጫ ራሳችሁን አዘጋጁ ይሄ አደራ የተሰጠው መንግስት ነው አሁን ህገ መንግስት ምናምን የሽግግር መንግስት ምናምን አስፈልግም ውይይት አስፈልግም በቃ ተደራጁና ለምርጫ ተዘጋጁ ብለ አዋጅ አውጀብን ነበርና ወይ ጌታ ሆይ አሁን ጆአር እንደዚህ የሚለው እኔ እስከ ምርጫ ራሱን ሁሉም እንዲያዘጋጅ በመሪ ደረጃ ደግፋለሁ
ግልክሱ ቤተ መንግስት እንደገባ ያክል ነበር። በቃ ይሄ የቄሮና የአብይ መንግስት አለ እስከ ምርጫው ድረስ ራሳችሁን አዘጋጁ ሰላም ነው ምንም ሌላ ግርግር አያስፈልግም ብሎን ስለነበረ አይ ያምላኪ እንደው ጆአርን ዛሬ የቤተ መንግስት መግለጫ ሰጪ ሆነው ነበር ብዬ እንደው አዝኜ ነበርና ሐሳብን ብዙ አለርኩበት። ተናጥና አቺን ሰማዋት አባቻም የመሳደር ማቅር ደሞ እቺ ተባይነት ስለሌለና የፍላከመስ ከደረስ ግጭቶችን ማፈግራችን ወይ ችግሮችንና ይሄ የዘሮሮ መከታ የመከታችን በየጊዜው ትንሽና ትልቅ ግጭቶች እየተፈጠሩ ይላሉ። ግጭቶች በየቦታውና በየቀኑ እየተፈጠሩ ይወራከረም ከላይ ያለው አመራ ስራው እሳት ማላ ፈጣ ችግር የማፈጣ ሂደት ማኔጅመንት በየቀኑ ይላል የማና ማኔጅመንት ስራ ላይ ታምዶ ወጣ። ይህ ማለት የስትራቴጂ እና የፖሊሲ ስራ ነው። በተለይ ደግሞ ሽግሩ እንደዛ በመልኩ መሄድ አለበት ብሎ ለመፍራት ጊዜም እያጣ ተፈልግን እያጣ የሚሄድበት ሁኔታ ነው። በመሀከል ላይ ሌላ ችግር አለ። የኢኮኖሚ ችግር በደንብ ሊታይ ይገባል። ባለፉት ኢኮኖሚውን ተው ጆዋር እሺ፣ ኢኮኖሚውን እንኳን አንተ ያው ኢትዮጵያ ሄደ ትንሽ የተራቡ የተጠሙትን እንጂ ኢኮኖሚስት ጋይ ቡልቻ ደመቅሳ አይተንትኑ እሱን እንኳን ለጋይ ቡልቻ ተውላቸው። ጋይ ቡልቻ ተደሰቱ ልክ እንደኔ። ጋይ ቡልቻ እድሜያቸውን ያርዘምልኝ። እቺ ኢትዮጵያ ተደስታ እስከሚያዩ እድሜያቸውን ያርዘምልኝ። ጋይ ቡልቻ ምን አሉ? ምን አሉ መሰላችሁ? ጋይ ቡልቻ 82 ነው 85 አመታቸው ነው። አሁን እንደዚህ ብሞት አይቆጨኝም አሉ። ደስ ብሎ ነው የምሞተው አሉ። ለምን? ኢያድግን አመሰገኑ። አብይን የመሰለ ልጅ አሳድጋችሁ እዚህ ስላደረሳችሁ ኢትዮጵያዊ ነኝ አሜሪካዊ ነኝ እንግሊዛዊ ነኝ የሚል ህዝብ ማየት መሪ ማየቴ አሁን ብሞት አይቆጨኝም አሉ ጋይ ቡልቻ። የኢኮኖሚውን ጉዳይ ለጋይ ቡልቻ ተው ጆዋርዬ። ኢኮኖሚ እሳቸው ተክነውበታል። የኃይለ ስላሴ ገንዘብና ኢኮኖሚ ሚኒስቴር ነበሩ። ኃይለ ስላሴ ጋር በጣም ቅርብ ነበሩ። ኃይለ ስላሴ የኦሮሞ የብሔር ጉዳይ አለበራቸው። ንጹህ ኢትዮጵያዊ ነበሩ። ከአፍሪካ ደግሞ ዳው መንግስት ኃይለ ስላሴ ነበሩ። ደሞዛቸውን ማቀው ነው ብቻ ነኝ አሉ ጋይ ቡልቻ። እድሜያቸውን ያርዝምልኝ። ከዚህ በላይ እኔ ተስፋዬ ገብረአብ መጻፍ እንዳነብ ነው መጥልኩት። ጋይ ቡልቻ ከተናገረው ንግግር በላይ ማንንም በእድዜ እድሜ የቆመ ሰው መስክር ልጠራ ትፈልጋለህ? መጻፍ ልጥራ እንዴ ከቆመ ሰው በላይ? በሲደቱ ውስጥ ያለፈ ኃይለ ስላሴ ኢኮኖሚና ገንዘብ ሚኒስቴር የነበሩ ሰው የአጼ ምኒልክንም ታሪክ በደንብ ያውቃሉ ማለት ነው እኚህ አባት። እሳቸው ደግሞ ኢትዮጵያዊ ሆኜ መሞቴ ደስ አለኝ። ኢትዮጵያዊ ሆኜ መሞቴ ምክንያቱም እንደ አይነት አብይ አይነት መሪ ማየቴ አሁን በደስታ ነው መሞተው ነው ያሉት። ያ ነው ተስፋ ያስቆረጣችሁ እንጂ ተናንት ከተናገራችሁት ነገር ውጪ እንደውም አብያውን የተሻለውን እየተካ መጣ። ሜቢ ስልጣን አላገኘንም ካልሆነ በስተቀር ወይም እናንተ የምትፈልጉ ሹመት አልተሰጠም ይሆን እንጂ ተናንትና የዛሬ 3 ወር እንደውም መንግስት ሳይጠናከር ብዙ ነገር ለውጥ ሳያመጣ እንኳን መንግስትን እጅ ጠምዝዞ አይ መቀበል አይቻልም። አሁን ቄሮ ተደራጅቶ በስትራቴጂ በፕላን ነው ለነዚህ ሰዎች ስልጣን የሰጠነው እኛንን አደራ የሰጠነው እናንተ ሁላችሁም ለምርጫ ራሳችሁን አዘጋጁ ተብሎ አልተነገረንም ነበር እንዴ? ምን ነው አሁን ከታች ያለው አይታዘዝም? ከላይ ያለው ብልጠት አይደለም ምናምን አይደለም አቃቅር ማውጣትና ስም ወደ ማጥፋት ገባችሁ? እምዬ ኢትዮጵያ አልሞተችም ስለተባለ ነው? ተስፋ ቁረጡ። አትሞትም። ስለዚህ ያኔ እናንተ በምትፈልጉት ነበር ዶክተር አብይ የሚዘወረው መስሏችሁ ነበር። እንደዛ የተናገራችሁት እንደዛ የምትዘውሩት መስሏችሁ ነበር። እነ ለማንም እንደዛ የምትመዘውሩና የናንተ ቫልዩ ከፍ አርጋችሁ በቃ ይሄን አርግ ይሄን አውጣ ይሄን አስገባ ይሄን ሹም ይሄን አውርድ ይሄን አብር የምትሉ መስሏችሁ ነበር። አብይዬ እሱን በጸጋ እናንተን ደናናችሁ እያለ
ያንንም ደና ናችሁ ያለ እግዚአብሔር ይባርካችሁ ያለ የሚፈልገውን ቀርቀር አረጋና እናቴ ኢትዮጵያ ታመመች እንጂ አልሞተችም እምዬ ኢትዮጵያ ትድናለች ትከብራለች ወደ ዱሮ ሃያልነታችን እንመለሳለን አለ። ወደ ዱሮ ሃያልነት የደርግና የመንግስቱ ኃይለ ማርያም መሰላችሁ እንዴ? ወደ ዱሮ ሃያልነቷ ወደና አጼ ምኒልክና አጼ ኃይለ ሥላሴ እኮ ነው። እነሱ ነበሩ ኢትዮጵያን በአለም ገናና ያደረጓት ጋይ ቡልቻ እንኳን ያሉት ሰምታችኋል? ጋይ ቡልቻ የገንዘብና ኢኮኖሚ ወልድ ባንክ ውስጥ ስራ ያገኙት እኛ የተባበሩት መንግስታት መስራች ነን፣ በወልድ ባንክ ውስጥ ውክልና የለንም፣ ስለዚህ ኢትዮጵያ ውክልና ያስፈልጋታል ብለው ለኃይለ ሥላሴ ሳያማክሩ ነው ደብዳቤ ጻፉት። ከዛ አዎ ኢትዮጵያ መስራች ናት ሰው አላችሁ ወይ ስሏቸው፣ አዎ እኔ ራሴ አለው አሉ ጋይ ቡልቻ። ደስ አሉ እኔ ራሴ አለው ሲሉ፣ እሺ መተ መስራት ትችላለህ ሲባል ሄዱና ኃይለ ሥላሴ እንደዚህ እንደዚህ ተጻጥፌ ወልድ ባንክ ውስጥ ሰው ወክሉ ብለዋልና እዛ ሄጄ ልሰራ ፈልጋለሁ ሲሉ ኃይለ ሥላሴ ሂዱ ነው ያላቸው። ኦሮሞ አይደለም አቴ ኦሮሞ ነው አትሄድም አላሉትም። ተመልከቱ፣ ኦሮሞ አይደለም አንተ ኦሮሞ ስለሆንክ እዛ ቦታ ልልክ ማተጻጻፍ የዛሬ መንግስት ያለ መንግስት እውቅና የተጻጻፈ ሰው ቢኖር ኖሮ ያስር ነበር። ኃይለ ሥላሴ ግን የጋይ ቡልቻ ደመቅሳን ጥንካሬ አፕሪሼት አድርገው ሂድና ተወከል ኢትዮጵያ ወክለ ብለው ጋይ ቡልቻን ወደ ወልድ ባንክ ውስጥ የኢትዮጵያን ውክልና ይዞ እንዲሰሩ ነው የፈቀዱ። ኦሮሞ ነህና እዚህ ቦታ አትሄድም አላሉ። ጋይ ቡልቻ ናቸው የመሰከሩት። አሁን እኔ የሞተውን ሰው አይደለም ምስክር የምጠራው፣ የሞተውን ታሪክ አይደለም የምጽፍላቸው፣ ወይም በአሉ ባልታ ተስፋዬ ገብረአብ የጻፈውን መጽሐፍ አይደለም። ጋይ ቡልቻ ነው ያሉት አሉ። በነፍስ ነው ያሉት። የዛሬ ሳምንት ነው የተናገሩ። ጋይ ቡልቻ ታውቁታላችሁ? ጋይ ቡልቻ ደመቅሳ ታውቁታላችሁ? አታውቁትም። ይህኔ እሱ ምን አላችሁ? ይሄ ከነፍጠኛ ጋር የሰራ ጎበና ነው እሱ ትላላችሁ እንጂ ታሪኩ እውነት ነው አትሉ። ምክንያቱም እናንተ ምስክር መጥራት የምትፈልጉት የሞተውን ሰው ነው። የቆመውን ሰው ታሪክ ከሱ ማዳመጥና መስማት አትፈልጉ። ጋይ ቡልቻ ደስ ያሉኝ ኦነግ አባል መሆን ተብሎ ሲጠየቁ እምቢ አሉ። ኦነጎች አከብራለሁ፣ ለኦሮሞ ታግለዋል፣ ምንም ብየለመኑ ሰርተዋል፣ ክብር እሰጣለሁ። ግን ኦነግ መሆን ያልፈለግኩት እነሱ ለብቻ ኦሮሞን አታግሎ ለየት ሊወስዱ ነበር። ኦሮሞ ኢትዮጵያዊ ነው። ለዚህ ነው የእነሱ ፖለቲካ ፓርቲ አባል ያልሆንኩት አሉ ጋይ ቡልቻ። ተመልከቱ፣ ኦሮሞ ኢትዮጵያዊ ነው። ይሄ ሀገር አንድ ህዝብ ነው፣ የጋራ ህዝብ ነው። የበሰለና የተማረ ሰው እንዲህ ያስተውላል። ዛሬ የኦሮሞ ፖለቲካ ውስጥ ገረዴምቱ ሁሉ ገብታ የንግድ ፖለቲካ አድርገው በኦሮሞ ትነግዳለች። ሲሞቃት ወደዛ ሲበርዳት ወደ እኔ የሚባል ዘፈን እየዘፈነች ማለት ነው። ትናንት ዶክተር አብይን የእኛ መንግስት ነው በቃ መሬት ተይዟል ሆኗል፣ አሁን ቄሮ መነቅነቅ አይቻልም፣ መሬቱ ታስቦበት ተያልሞበት በስትራቴጂ በእቅድ በፕላን ያዙ ይልቀቁ ካለኛ ኢትዮጵያ ላይ ፈራጅና ቆራጭ የለም ሲባል፣ ትናንትና ደግሞ ኦኤም ላይ ያ ምላስ ወደ ውስጥ ገባና ሌላ ምላስ መጣ። አይደለም እንዴ እመቤት በቀለ አይደለም አዳምጡ፣ ትርጓሜ አይደለም አማርኛ ነው አዳምጡ። ከዛ ደግሞ ይሄን ቪዲዮ አዳምጡና ሂዱና አንድ ሚዲያ አንድ ኦሮምኛ አዲስ አበባ ቁጭ ብሎ መንግስት ንግግር ጥዞ ወደ ስልጣን መውጣት አይቻልም ያላት ንግግሩን ደግሞ አዳምጧል። ሁለቱን ቃላት ስታገናኙ ተስፋ የመቁረጥ ውጤት ይሰጣቸዋል። ሂሳቡን ትደምራላችሁ ትቀንሱና ዋስዝ ተስፋ መቁረጥ። ዶክተር አብይ እምዬ ኢትዮጵያ አገሬ
ታመመች እንጂ አልሞተችም ያለው ነገር አስደነገጠ አዘጋጀውና እንደዛ ዛሬ ደስ ብሎኛል በእውነት ወላሂ ቢላሂ ደስ ብሎኛል እንዴ እኔ እንዴ አቃለው ዶክተር አብይ ሲያሸነፈ ሲል የማነበው የሰዎች ስሜት የትኞቹ ላይ ላብራቶሪ እንደምሰራ አቃለውና በጣም ማታ የተኛሁት እንቅልፍ የምን ኢንተርቪው ሰምቼ ለብዙ ሰው ላኩ ለብዙ ሰው ሼር አድርጌ ምክንያቱም ያኛውንና የኛውን ያዳምጡ ብዬ ኢትዮጵያ ተስፋ አልቆረጠችም ቅማንትና አማራ ማይጣላም ትግራይና አማራ ማይጣላም አትርከሙ አሁን ህዝብ በሰላም ያልቃል ፌዴሬሽን ምክር ቤቱ በህግና በህግ ይጨርሱታል አትርከሙ ወደ መበጠ አይሞትም መገዳደል የለም በቃ አማራና ትግራይም ተጋብቷል አይተዋቁስም ዝም ብሎ ነው አንዳንድ ያለች አይደለም ዘራፍ ጎራ የምትል መዘረኛ እሷ እንደዛው እዛ አካባቢ እየበቀለች እሷ ትፎክራለች እንጂ ህዝቡ አይጋደልም ቅማንትና አማራም አይጋደልም ተጋብቷል ልጆች ወልደዋል አብሮ ነው የኖሩ ዘመናት ነው አብሮ የኖሩ አማራና ትግሬም ያው ነው አይጋደሉም አትርከሙ በቃ ኢትዮጵያ ትቀቅላለች በዶክተር አብይ ትድናለች ተመልሳለች ወደ ዶሮዋ እኛ ደግሞ እንደዚህ ብለን ነው የምንፈክረው ተስፋ አቆርጥም እኛ አሁን እንዴ እምዬ ትድናለች ማንም የሚጋደል የለም የምንገዳደልበትን ዘመን አልፈነዋል እኮ እኛ ለማና አብይ የወጡ ቀን ነው እኛ ድነናል ብለን ተስፋ አረግ ነው ሞር ደግሞ አሁን ድነናል አይመስላችሁም ሞርድነናል ተስፋ ለምን እንደተቆረጠም ገብቶናል አዎ ኤርሚያስ ሞጎስ ጋሽ ቡልቻ እንዴ ጋይ ቡልቻ እኮ እንዴ ከሳቸው መማር አለበት ይኸውልህ የዚህ ዘመን ቫይረስ የያዛቸው በወያኔ ስርዓት የተወለዳችሁ ወጣቶች ጋይ ቡልቻን አዳምጡ ከመጻፍ በላይ ከኢየሱስ ክርስቶስ በታች በዚህ ምድር የኢትዮጵያን ታሪክ በአይን ቆሞ መመስከር የሚችሉ ጋይ ቡልቻ ናቸው። እድሜያቸው 85 ዓመት ነው። የኃይለ ሥላሴ ገንዘብና ኢኮኖሚ ሚኒስቴር ሆኖ ያገለገሉ ሰው ናቸው። ከሳቸው በላይ የኦሮሞን ታሪክ ከጀዋር ልማር እኔ ከጀዋር ልስማ ከጸጋዬ አራርሳ ልስማ ከነዚህ የልጅ ልጆቻቸው ላይ ልስማ እንደ አያትዮ እያለ ዴን መጻፉን ተውት ስለመጻፍ እና መልካም ጊዜ መልካም ቆይታ ደስ ብሎኛል ደስ ያላችሁ ሼር አርጉልኝ አው እንዲህ እግዚአብሔር ተስፋ አስቆርጣችሁ ኢትዮጵያ ምየደናለች እኔ እኮ ሻንጣችንን ይዘን ገብተናል ስትሉ በጣም ደስ ብሎኝ ነበር ሻንጣችሁን ይዛችሁ ወደ ቢሪዞታ አሁን እኔ ልገባለሁ እንግዲህ አሁን እኔ ልገባለሁ የተራይን እኔ ይገባለሁ እግዚአብሔር ካለ የተራይን እኔ ይገባለሁ በእውነት አሁን እኔ ይገባለሁ አንዱ ሲገባ አንዱ ይወጣል አይሰቃል ያለና ሲወጣ አደባባይ የሚል ዘፈን እየዘፈንኩ ነው አንዱ ሲገባ አንዱ ይወጣል ሲል በዛ እንዬ ስትድን እኔ ይገባለሁ እንዬ ኢትዮጵያ ስትድን እኔ ይገባለሁ እናቴ ድናለች ጋሻ ብያለው ዶክተር አቢ ጋሽ ልበለው አባባ ልበለው እዛ እንትን ውስጥ እንደዛ ጀርመን የተናገረው ንግግር ነው እርጎ አይታችኋል የገጠር እርጎ ጠጥታችሁ ታቃላችሁ የቀዘቀዘ እርጎ እንደው ቀጥል ብላችሁ እንዴት ተጠጥት እምትሉ በቃ እኔ እዛ መድረክ ላይ እንዬ ሲል እዛ በቃ ያንን እዛ ታቃላችሁ እዛ ያሉ ሰዎች ይህንን እንዬ ኢትዮጵያ በምን ጭንቅላት ነው የዘሙት እስታዲየሙን ጥሶ እንዴት አልወጡም ወይም እዛ ራሳቸውን ለምን አልገደሉም ሁሉ ብያለሁ እኔ በጣም ነበረ የገረመኝ አይገርማችሁ እናቴ ኢትዮጵያ ታመመች እንጂ አልሞተችም ወደ ዱሮ ገናናነታችን እንመለሳለን ሲል ወደ መለስ ዜናዊ ስርዓትና ወደ መንግስቱ ኃይለማርያም አይደለም እኮ ያለው
ኢትዮጵያ የገነነችው በኃይለ ሥላሴ ዘመነ መንግስትና በአጼ ምኒልክ ዘመነ መንግስት ነው። በዓለም ገናና ሆና የምትታወቀው ኃይለ ሥላሴ ጆን ኬኔዲ የአሜሪካው ፕሬዚዳንት እንዴት አድርጎ እንደተቀበላችሁታል፣ እንዴት አድርጎ አቀ ሴሪሞኒው ዩቱብ ላይ አለ። እንደዛ አይነት ገናና አገር አሁን ዶክተር አብይ እኮ እንደ ኃይለ ሥላሴ አልተቀበሉትም። መለስ ዜናዊን እኮ እንደ ኃይለ ሥላሴ አልተቀበሉትም። መንግስቱ ኃይለ ማርያምን ተውት። ኃይለ ሥላሴን ግን እቺ ሀያል አገር እንዴት ነበረ ኃይለ ሥላሴን የተቀበለች? ወደዛ ገናና የአሜሪካ መንግስት በኦርኬስትራ ወጥቶ ኢትዮጵያ መሪ መጣ ተብሎ ተጨብጭቦ ወጥቶ ቆሞ እንዲህ አጎንብሶ የሚቀበሉን ዘመን ላይ እንመለሳለን። አሁን አሜሪካ መንግስት አለ ለኢትዮጵያ ሲመጡ እና ኃይለ ማርያም መሬት ሊስሙ ነበረ። ኦባማ የመጣ ጊዜ መሬት ሊስሙ እንደ ቤተ ክርስቲያን ማለት ነው። አሁን ኢትዮጵያ መሪ አሜሪካ ሲመጣ አሜሪካኖች መሬት የሚስሙበት ጊዜ ይመጣል። እምዬ ትድናለች፣ እምዬ ሀገሬ ትድናለች፣ ተመለሳ ትድናለች፣ ትድናለች። እንኳን በመንግስቱ ኃይለ ማርያም ጊዜ በ75 ነው 76 ነበረ። ክሊንተን የመጀመሪያ ክሊንተን ፕሬዝዳንት በነበረ ጊዜ ወንድሜ ማራቶን ነው ቦስተን ማራቶን ነው ቺካጎ የሆነ ሀገር ላይ አላስታውስም፣ ግማይ ማራቶን አሸንፎ ነበረና ክሊንተን ለወንድሜ አጎንብሶ ነው እንዲህ ብሎ ዋንጫውን የሸለመውና እቺ ለኛማ አጎንብስ ወደፊት መቀጠላቸው አይቀርም። ፎቶ አለ ለወንድሜ ሲሰጥ ክሊንተን እንደዚህ ጎንበስ ብሎ አትሌት አሸንፎ የኔ ወንድም ክሊንተን እንዲህ ጎንበስ ብሎ ኮራ ብሎ ሲቀበል የኔ ወንድም ነው ኮራ ብሎ ነው ዋንጫውን የተቀበለው። ለነጭ እንደዚህ ምናምን አያውቅም። የአሁኖቹ አትሌቶች እኮ ከነጭ እጅ ዋንጫ ሲቀበሉ መሬት መውደቅ ነው የሚቀራቸው፣ ነጭን ስለምናመልክ በስነ ልቦና ማለት ነው። የዛ ጊዜ ግን የኔ ወንድም ያው እንዲህ ነበረ ከክሊንተን እጅ ብሎ የተቀበለው እና እምዬ ትደናለች ወደዛ ተመልሳ። መልካም ጊዜ መልካም ቆይታ። እና ማሜ ማሜዎች የወያኔ ቫይረስ ዘረኛ ታማሚዎች ዛሬም የጀዋርን እኔ አልተረጎምኩም፣ በአማርኛ ነው ያወራው እኛ እንድንሰማ ብሎ ማለት ነው። እናንተ ኦሮምኛ ስትረግም ለአማራ የምናገርባችሁ ለካ የመሰላችሁ ሁሉ ተናደዱ ነበር። የአማራ ህዝብ ግማሹ ፐርሰንት ኦሮምኛን ይሰማል። የደቡብ ህዝብ ግማሹ ፐርሰንት ኦሮምኛ ነው። ኦሮምኛ 90% የኢትዮጵያ ህዝብ ይሰማል። ፌዴራል ቋንቋ ይንልን እያላችሁ እየታገላችሁ ኦሮምኛ አማራ የማይሰማ መስሏችሁ ደግሞ ለካ ኦሮምኛን ለምን ትተረጉምብናል ወደ አማርኛ ብላችሁ ስትናደዱ፣ ወይ ጣጣ! ምን አይነት ነው ያ? ምን አይነት ትውልድ ነው ወያኔ ያበቀለብን ኦሮሞ ውስጥ ብዬ እር እኔ እኮ የምለው እርርድድ እኔ በእናንተ ዘመን እኮ ነው የተዋረድ ነው ኦሮሞ ጀግንነቱን አቶ ሚዲያ ላይ ቁጭ ብሎ የሚያለቅስበት ዘመን። ተገደልን፣ ተጨቆንን፣ ባራወንን፣ እንዲሆንን አልቃሻ ትውልድ ትፈጥሩብን። ውይ ነደድኩ እኮ በእናታችሁ ነደድኩ። እንዴት ኦሮሞ ያለቅሳል? ይሄ እንዴ የሚያለቅስ ትውልድ ፈልፍለው ይልቀቁብን ወያኔዎቹ። የሚያለቅስ ቪዲዮ የሚቀርሱ በሙሉ እኮ ተጨቆንን ነው። ተጨቆንን፣ አሁንም ሊጨቁኑብን ነው። አሁንም እንደ ዱሮ ሊገሉን ነው። አሁንም እንደ ዱሮ ሊያፈናቅሉን ነው። አሁንም እንደ ዱሮ ሊገርፉን ነው። አሁንም እንደ ዱሮ ሊገሉን። ይህንን ህዝብ አዋርዳችሁ፣ ባራ አድርጋችሁ፣ በስነ ልቦና አዳክማችሁ፣ የበታችነት እንደሚሰማ ማህበረሰብ አድርጋችሁ እኮ ፈጠራችሁ። ኦሮሞ እኮ ታሪኩ አይደለም። ኦሮሞ ጀግና እኮ ነው እንዴ! ዛሬ እኮ አንዳንድ የአማራ ዘረኞች እኮ ተፈጥረዋል። ኢትዮጵያን እኛንን የፈጠር ነው የሚሉ የጀዋር ባቾች ብያለሁ። የጀዋር ባች ናቸው እነሱ። ኢትዮጵያን እኛንን የፈጠር ነው ታሪክ ይመሰክራል ይሉናል። ኢትዮጵያ ግን ኦሮሞ ከአማራ ወንድሞቹና ከሌሎቹ ጋር ጠላትን ያንበረከከ ጀግና ነው። አማራ ለብቻው ኢትዮጵያን አልፈጠረም።
ኦሮሞ ለብቻው ኢትዮጵያን አልፈጠረም። የሁለቱ ደም ቅይጥ ነው ኢትዮጵያን የፈጠራት። ሁለታችሁ ማውን ለክሶ ጀመራችሁ፣ እነዛም ለክሶ ጀመሩ፣ እናንተም ታለክሳላችሁ፣ ሁለታችሁም ታለክሳላችሁ። መሃል ላይ ገለባ ይዛችሁ እንዳታቃጥሉ ፍርሃቴ ነው፣ ፍርሃቴም ስጋቴም ነው። አልቃሻ ሰው አልቅሶ አልቅሶ ደህናውን ሰው ያስለቅሳል መጨረሻ ላይ። እኛንም መጨረሻ ላይ አታስለቅሱ። እኛ በለቅሶ የተፈጠርን ማህበረሰብ አይደለም፣ ጀግኖች ነን። ነጮች ያቁናል፣ ነጮች ያቁናል። አዲስ አበባ እኮ ጣሊያንን ሮምን አንቀጥቅጦ የእንግሊዝ ጦር መሪ ሆኖ በነጭ ሀገር ቋንቋ ሳቅ ጀነራል ሆኖ የመራ ታሪክ ያለው ህዝብ እኮ ነው። እንዴት ነው እየየ የምትሉት? ይህንን ህዝብ ለቅሶ የምታለቅሱብን? ኧረ ተውን። መልካም ጊዜ መልካም ቆይታ። አንድ ዘፈን ልጋብዝ እንዴ? እንደው ለዚህ ለቀረርቶ ለዚህ ለቀረርቶና ለተስፋ ሙዚቃ ምንም Have you become America's best-selling brand? You make an SUV that's just right in so many ways. Smart. Thank you.
ጀግና አርጋችሁ ስትጫጩለት እኮ ይገርመኛል። እንዴት ነው ኦሮሞ ዝት ምድር አንቀጠቀጠ? ጀግና ያለበት ማህበረሰብ ፌስቡክ ላይ እና ቴሌቪዥን ላይ እንደኔ ያወራ ሰው ጀግና አርጋችሁ ሲሾሙ እኮ ነው የኦሮሞ ህዝብ ያዋረዳችሁት። እናንተ ውርደት እኮ የኦሮሞ ውርደት። ጀግና ከየት ጋር እንደሚመርጥ ያጣበት ቀን ነው። እንዴት ነው ጀግና በሚዲያ ጀግና መሆን የሚቻለው? አሜሪካ ቁጭ ብሎ በፌስቡክ ቁጭ ያለ ሰው ጀግና ብሎ ጋሻ የሚሸልም ማህበረሰብ የዛ ቀን ነው የተዋረደው። ጀግና የሚመርጥበት መስፈርት ያለማወቅ ማለት ነው። ጀግና የምትመርጥበት መስፈርት ጀግና ለእኔ እነማን ናቸው መሰላችሁ? እነ ከፋለ እግሩ የተቆረጠ ጋሻ የሚሸለሙት፣ እነ ጫልቱ ጋሻ የሚሸለሙት። አሁን ጀዋር ጀግና ነው ብላችሁ ጀዋር ጀዋር ሲል እኔ እኮ እሱ እኔ ልንገራችሁ፣ ከኔ እሱ የተለየው ዩኒቨርሲቲ ገብተዋል ስለተባለ ብቻ ነው። ሌላ ነገር የለም። እኔ ሂስትሪን ደብቄ ከኤክስፎርድ ዩኒቨርሲቲ በፖለቲካ ሳይንስ ዶክተር ነኝ ብል አለቀ። እኔም ጀግና ሁኜ እንደምሸለም እርግጠኛ ነኝ። እንደው የዚህ ዘመን ጀግና ግራ ገባኝ እኮ እኔ። የሰው በእሳት ተፈትኖ ነው ጀግና የሚሆነው? አዲስ አጋን እነ ጃገማ ኬሎን እነ አብቹን እነ ስንት ጀግና እነ ታደሰ ብሩ የታደሰ ብሩ አባት ስንት የሰላሌ ጀግኖች በቆመ መስል ጠብቀኝ ጫካ ውስጥ ተደብቆ ነጭን ሲለቅሙ የነበሩ እነሱ ጀግኖች የወለደ ማህበረሰብ ዛሬ ፌስቡክ ላይ ቁጭ ብሎ ያወራ ጀግና ብላችሁ ስትንጫጩለት ጀግና መምረጥ ያቃተው ማህበረሰብ ምን እንደሆነ መጨረሻ ውድቀቱ ነው። ጀግና መስፈርት አለው። አንድ ሰው ጀግና ነው ተብሎ ህዝብ ውስጥ በጀግንነት የሚከበረው የጀግና መምረጫ ቦታ አለው። ፌስቡክ እና ቴሌቪዥን ላይ ቁጭ ብሎ ያወራ ሰው ጀግና ተብሎ ዋንቴና ጦር ሲሸለም ለምን ይሄንን ህዝብ ታረክሱታላችሁ? ለምን ታሪኩን ታንቋሽሻላችሁ? ኧረ ተው። ምንም ግራ ይገባል፣ ግራ ይገባል፣ ግራ ይገባል። አሁን
there's manure in our drinking water. Water polluters off the hook 94% of the time. Dangerous levels of lead were found in 81 different Wisconsin water systems. Tiny eaters will make our drinking water safe again. ተስፋ የቆረጣችሁም ነፍስ ይማር ብለናል። ኢትዮጵያም ይሄድናለች መልካም ጊዜ መልካም ቆይታ።